በፍኖተ አብርሃም ሳምንታዊ መርሃ ግብራችን አሁን ጀመረ። Ah,
በበጎነታቸው ወስዳቸዋለሁ በእያላችሁ በተረጋግታችሁ ልታዳምጡ እናሳስባለን። ብፁዕ አባታችን አቡነ ፊሊጶስ በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች የእናታችን የእመቤታችን የድንግል ማርያም ወዳጆች በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንኳን አደረሳችሁ። አንተ ኳኩ ወዲህ በዛቲ ኳኩ አሐንጻ ለቤተ ክርስቲያን ወእይክሉ አናቅጸ ሲኦል አማስኖታ ወአንቀልቅሎታ። አንተ አለት ነህ፣ በዚች አለት ላይ ክብርት ቤተ ክርስቲያንን እሰራታለሁ። የሰራኋት ቤተ ክርስቲያንን የሲኦል ደጆች ሊያጠፋት ሊያነዋውጧት ሊበረታቱባት አይችሉም። የማቴዎስ ወንጌል ምዕራፍ 16 እንደ እግዚአብሔር መልካምና በጎ ፈቃድ ለጥቂት ደቂቃ የእግዚአብሔርን ቃል እንማራለን። የሚያስተምር እግዚአብሔር ነው፣ የሚመክር እግዚአብሔር ነው፣ የሚገስጽ እግዚአብሔር ነው። እግዚአብሔር ሁላችንንም እንዲያስተምረን ቅዱስ ፈቃዱ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊሊጶስ ቂሳርያ በምትባል ስፍራ ደቀ መዛሙርቱን በአንድነት ሰብስቦ ስለ ራሱ ማንነት ዓለም ተረርቶ ከሆነ ማንነቱን አውቆ እንደሆን እርሱን ማን ብለው እንደሚጠሩት ዓለም አምላክነቱን ተረርቶ ከሆነ አለም ደግሞ የጨለመው ዓለም ገና ሳይበራለት በጨለማ ውስጥ መኖሩን ሊያረጋግጥ ብርሃን ሊያወጣ የመጣውን ጌታ ዓለም እንዴት እንደተቀበለችው ዓለም እንዴት እንደተረዳችው ደቀ መዛሙርቱን አንድ ጥያቄ ጠይቋቸዋል። ይህም ሰዎች እኔን ማን ይሉኛል? አዎ እርሱ ማን ነው? እስቲ ንገሩኝ። እርሱ ማን ነው? እርሱ ጌታ ነው። እርሱ አምላክ ነው። እርሱ ፈጣሪ ነው። እሱ የነገስታት ንጉስ ነው። እርሱ የጌቶች ጌታ ነው። ነገር ግን ደቀ መዛሙርቱን ሰዎች ማን ይሉኛል ሲላቸው ደቀ መዛሙርቱ የህዝቡን አስተሳሰብ የህዝቡን አመለካከት ህዝቡ ጌታችን ኢየሱስ ክርስቶስን ምን ብሎ እንደሚጠራው የተለያየ ስም በመስጠት ለጌታችን ለኢየሱስ ክርስቶስ ግማሹ ሰው መጥምቁ ዮሐንስ ይልሃል፣ ግማሹ ሰው ነቢዩ ኤርሚያስ ይልሃል፣ ግማሹ ደግሞ ወይም ሙሴ ይልሃል፣ ግማሹ ደግሞ ያም ባይሆን ኤልያስ ይልሃል። ቅድስናህን በማየት ንጽህናህን በማየት ኤልያስ የሚሉህ አሉ። የምታደርገውን ተአምር በማየት ሙሴ የሚሉህ አሉ። አዎ ያንተን ቅድስና ያንተን ህይወት በማየት ዮሐንስ የሚሉህ አሉ። ሰዎች አንተን ሲጠሩ ያም ባይሆን ከነቢያት አንዱ ነው ይሉሃል አሉት። ጌታችን ኢየሱስ ክርስቶስ ዞር አለና ደቀ መዛሙርቱን ለመሆኑ እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። ከደቀ መዛሙርቱ ጴጥሮስ እጁን አወጣና
የደቀ መዛሙርቱ አለቃ የእድሜም ከነርሱ ከፍ ያለ ስለሆነ የመጀመሪያ ከደቀ መዛሙርቱ እጁን አውጥቶ አንተ ክርስቶስ የሕያው የእግዚአብሔር የባህሪ ልጅ ነህ አለው። ልክ ነው አይደለም? ልክ ነው አይደለም? ጴጥሮስ ትክክል ነው አይደለም? አዎ፣ ጴጥሮስ ትክክለኛውን መልስ እውነተኛውን መልስ ስለመለሰ መድኃኒታችን ኢየሱስ ክርስቶስ ጴጥሮስን አንተ አለት ነህ፣ የማትነዋወጥ የማትፈርስ የማትበገር የማትሸበር፣ አዎ አንተ አለት ነህ። ባንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ። ቤተ ክርስቲያን በጴጥሮስ አለትነት ላይ የተሰራሽ አለት ናት። ክብር ምስጋና ለስሙ ይሁን። በጴጥሮስ አለትነት የተሰራችን ቤተ ክርስቲያን ነው። ዛሬ የጴጥሮስ ልጆች ቤተ ክርስቲያንን በጴጥሮስ እምነት ላይ በጴጥሮስ ሃይማኖት ላይ እየሰሩ አምላካቸው እግዚአብሔርን የሚያመልኩት። ቤተ ክርስቲያን ብዙ ጊዜ ከተመሰረተች ጀምሮ እስከ ዛሬ ድረስ በፈተና ውስጥ አልፋለች፣ በመከራ ውስጥ አልፋለች፣ ወደፊትም በፈተናና በመከራ ውስጥ ታልፋለች። ነገር ግን በአለት ላይ ስለተመሰረተች የሲኦል ደጆች የሲኦል አበጋዞች ሊያጠፏት ሊያነዋውጧት አይችሉም። እግዚአብሔር የተመሰገነ ይሁን። አዎ፣ በአለት ላይ የተመሰረተች ስለሆነ እርግጥ ነው የቤተ ክርስቲያን ፈተናዋ ብዙ ነው። የቤተ ክርስቲያን መከራዋ ብዙ ነው። የክርስቲያኖች መከራቸው ብዙ ነው። ነገር ግን እንዳይነዋወጡ፣ የሲኦል ደጆች እንዳይበረታቱባቸው፣ የሲኦል አበጋዞች የሲኦል አበጋዝ ማለት የቤተ ክርስቲያን ጠላት ዲያብሎስ ነው። ዲያብሎስ ደግሞ ቤተ ክርስቲያንን እንደማይችላት ያረጋገጠልን ማን ነው? እስቲ ንገሩኝ፣ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይሁን። የመጀመሪያውን የእግዚአብሔርን ቤተ መቅደስ ለመጀመሪያ ጊዜ የእግዚአብሔርን ቤተ መቅደስ ለመስራት ያሰበው ማን ነበር? እስቲ ንገሩኝ። የእግዚአብሔርን የመጀመሪያውን ቤተ መቅደስ እኔ በዝግባ ባማረ በታነጸ ቤት ውስጥ እየኖርኩኝ የእግዚአብሔር ታቦት የቃል ኪዳኑ ታቦት በመገናኛው ድንኳን ውስጥ ትኖራለችና ስለዚህ የእግዚአብሔርን ቤተ መቅደስ እሰራለሁ ብሎ ለመጀመሪያ ጊዜ የተነሳው ማን ነው? ማን ነው? ነቢየ እግዚአብሔር ቅዱስ ዳዊት ነው። አዎ፣ የእግዚአብሔርን ቤት ለመስራት አሰበ፣ አለመ፣ የሚያስፈልገውን ሁሉ አዘጋጀ። ዳዊት የእግዚአብሔር ሰው ነው። ዳዊት የተቀደሰ ሰው ነው። ዳዊት እግዚአብሔር የመሰከረለት ሰው ነው። ወረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ። አዎ፣ ፈቃዱ እንደ ፈቃዴ ሐሳቡ እንደ ሐሳቤ የሆነ በምድር ላይ የእሴ ልጅ ዳዊትን አገኘው ብሎ እግዚአብሔር አምላክ የመሰከረለት ነቢየ እግዚአብሔር ቅዱስ ዳዊት ነው። ለመጀመሪያ ጊዜ የእግዚአብሔርን ቤተ መቅደስ ለመስራት ያሰበው። ነገር ግን የእግዚአብሔርን ቤተ መቅደስ ምንም እንኳ ንጽህና ቢኖረው ቅድስና ቢኖረው የእግዚአብሔር ሰው ቢሆን እግዚአብሔር ቢወደው እግዚአብሔር ቢመሰክርለት ንጹሕ የንጹሐን ሁሉ ንጹሕ የቅዱሳን ሁሉ ቅዱስ ማን ብቻ ነው? ንገሩኝ፣ ማን ብቻ ነው? ሰው ሆኖ እግዚአብሔርን የማይበድል አለ? ሰው ሆኖ የማይሳሳት አለ? ተናገሩ፣ አለ? የለም። ሰው ይሳሳታል፣ ሰው ይበድላል።
አዎ ነብዩ ቅዱስ ዳዊትም በድሎ እግዚአብሔርን አስቀይሞ ነበር። አዎ ሰው ነውና ሰው ደካማ ነው። ሰው አስተሳሰቡ እንደ እግዚአብሔር ሊሆን አይችልም። ቅዱስናው እንደ እግዚአብሔር ሊሆን አይችልም። መነዋቀዮ ኢጃሩ ዳፍ ከያዴ ሞቲ እስራኤል ከንቴ ቁልቁሉ ዳዊት ቱሬ ዳዊት ነመዋቀዮት ዳዊት ነመገራንሳ ቁልቁሉት ዳዊት ነመሰሙንሳ ቁልቁሉቴ ነመዋቀዮሌ ነመረጋ በኤፍ ዳዊት ነመዋቀዮቴ ገሩ እንያዴ ሞቲ መነዋቀዮ ኢጃሩ ዳፍ ዋንቲኒ ዲቡዋን እንጅራነፍ ዋን በርባችስ ሁንዳ ሞቲ ዳዊት ቆጴሴ ቱሬ መነዋቀዮ ኢጃሩ ዳፍ ዱራን ዱርሴ ያዴ ቱሬ ያዋቀዮ ኤየመኬዮቴ መነዋቀዮ ነን ኢጃራ አቲና ኤየሚጀዴ ዋቀዮን ጋፈናን ሱባኤ ገሌ ጾሚፍ ከደናዳን ጅልቤፈቴ ዋቀዮን የሙከደቱ ገሩ ዋቀዮ ማልጀዴን ያ ዳዊት ገራንካ ከቁልቁሉቴ ነምቤካ ሰሙንካ ከቁልቁሉቴ ነምቤካ አከነጃለቱ ነምቤካ አንሲንጃለዳ ገሩ አርኪኬ ዲጋን ጡራይ ረዋንተፍ መነኮ ናንጃርቱ ጀዴን ዋቀዮ ዳዊት እንደምትወደኛው ቃልለው ቅዱስ ነህና የእግዚአብሔር ሰው ነህና እኔም ወድሃለሁ አንተም እንደምትወደኛው ቃልለው ነገር ግን እጅህ በደም ቆሽሽዋልና ቤቴን አትሰራልኝም። አዎ እግዚአብሔርን ለማስፈቀድ ቅዱስ ዳዊት ሱባኤ በገባ ጊዜ እጅ በደም ስለቆሸሸ አንተ ቤቴን አትሰራልኝም ነገር ግን መነኮ ከና ኢጃሩ ከንሲራ ደለቱ ኢልመኬ ሰለሞንቱ መነኮና ኢጃራ አቲአርከኬ ዋኒጋን ጥሮስቴፍ ዋሉቡ ደበርስቴፍ ከናፉ መነኮና ኒጃርቱ አንተ እጅ በደም ስለቆሸሸ ስላስቀየምከኝ የኔም ቤት አትሰራልኝም ማለው እግዚአብሔር በደም የቆሸሹ እጆች የእግዚአብሔርን ቤት መስራት አይችሉም። በደም የቆሸሹ ልቦች የእግዚአብሔርን ቤት ለመስራት አይችሉም። እጃቸው የቆሸሸ የእግዚአብሔርን ቤት ለመስራት አይፈቀድላችሁም። ምእመናን እናንተ ግን ከዳዊት ይልቅ እግዚአብሔር እናንተን መርጦ የእግዚአብሔርን ቤት እንድትሰሩ እድሉን ሰጣችሁ። እግዚአብሔር የተመሰገነ ይሁን። ዳዊት አስቦ አልተፈቀደለትም። አስቦ አዘጋጅቶ ወርቁን እንቁን የእግዚአብሔርን ቤተ መቅደስ መስሪያውን ሁሉ አዘጋጅቶ እግዚአብሔር ሳይፈቅድለት ቀረ። ለዚህም እመ እግዚአብሔር ኢሃነጸ ቤተ ከንቶ ይጻሙ እለ ያሐንጽ አለ። በመዝሙር 126 ቁጥር 1 ላይ እግዚአብሔር ቤትን ካልሰራ ሰሪዎች በከንቱ ይደክማሉ አለ። ቤትን የሚሰራ ማን ነው? ቤትን የሚሰራ ማን ነው? ገንዘብ ብቻ ቤት ይሰራል? ጉልበት ብቻ ቤት ይሰራል? ስልጣን ብቻ ቤት ይሰራል? አዎ የእግዚአብሔርን ቤት በዝምድና መስራት አይቻልም። የእግዚአብሔርን ቤት በወገን መስራት አይቻልም። የእግዚአብሔርን ቤት በገንዘብ ብዛት መስራት አይቻልም። የእግዚአብሔርን ቤት በስልጣን መስራት አይቻልም። የእግዚአብሔርን ቤት መስራት የሚቻለው ማን ሲፈቅድ ነው? ማን ሲፈቅድ ነው? እግዚአብሔር ፈቅዶላችሁ ቤቱን ስለሰራችሁ እንኳን ደስ ያላችሁ። አዎ ዳዊት አልፎ ጊዜው ደርሶ ሰለሞን ተተክቶ ዳዊት ባዘጋጀው መሳሪያ መስሪያ ልጁ ጠቢቡ ሰለሞን የእግዚአብሔርን ቤት አንጾ ከፈጸመ በኋላ በቅድስናው በቤተ መቅደሱ ውስጥ ቆሞ ተንበርክኮ እጁን ዘርግቶ
ወደ እግዚአብሔር እንዲህ ሲል ጸለየ። ያዋቀዮ ዋተኮን ሲከረጣ ከደናኮን አደገይ መነቁልቁልማ ከነሲዮ ጀደራ አትገሩ ለፋፍ ሰሚን ከንሲደንደዋን እንታነፍ አቲ ሰሚን ረጅራታ ሰሚን ኦሊሳት ጅርታ ሰሚን ገዲሳት ጅርታ ሰሚን አለሳት ጅርታ አዱኛን አለሳት ጅርታ መንናኒሲ ኢጃሬ ኩኒ አመምጥቃቲ ማልቱ ሲደንዳ እግዚአብሔር ሆይ አንተ ሰማይ ዙፋንህ ነው ምድር የግሪ መረገጫና ከሰማይ በላይ ሰማየ ሰማያት የሚችል ከዓለም ውጪ በዓለም ውስጥ መኖር የምትችል አምላክ እኔ የሰራሁልህ ይህቺ ቤተ መቅደስ እንደምን ታንስ በወርቅ ሰርቶኮ ነው በእንቁ ሰርቶኮ ነው አዎ እግዚአብሔርን የሚሸከመው ምን አለ እግዚአብሔር የሌለበት ስፍራ አለ እግዚአብሔር የሌለበት ስፍራ አለ? የለም። አንተ ከሰማይ ሰማያት በላይ አለህ። እኔ የሰራሁልህ ቤት ይልቁንም ምንታንስ ጌታ ሆይ እባክህ ይህንን ስጦታዬን ተቀበለ። ላንተ የሰራሁትን ይህንን ቤት በውስጡ ቆመው ለመና የሚለምኑትን ጸሎት የሚጸልዩትን ስለ ሀገራቸው ስለ ራሳቸው በዓለም ላይ ጦርነት ቢከሰት በዓለም ላይ ረሃብ ቢሆን በዓለም ላይ ቸነፈር ቢሆን ጦርነት ቢሰማ ችግር ቢደርስባቸው እርስ በርስ ቢለያዩ እርስ በርስ ቢጋጩ ጌታ ሆይ በዚህ በቅድስና ስፍራ ቆሞ የጸለየውን የሚጸልየውን ጸሎት ሰው ለመናውን ከሰማይ ሆነ ስማ አለ ጠቢቡ ሰለሞን ከሰማይ ሆኖ ይስማን አምላካችን ለመናችንን ይስማን አዎ ሰለሞን የተናገረውን ነገር ሁሉ ባይናችን አይተናል በጆሮአችን ሰምተናል ቸነፈር ቢሆን አለ አንበጣ በመድር ላይ ቢሆን እህሉም ቢበላ አንበጣ አልሰማንም አንበጣ አልመጣም አልመጣም አልሰማችሁ አው ጦርነት አልሰማንም ረሃብ አልሰማንም ቸነፈር አልሰማንም መለያየት አልሰማንም መከፋፈል አልሰማንም እርስ በርስ መናቆር አልሰማንም መካከላችን የለም አልተለያየንም እንዴ አልተከፋፈልንም እንዴ ዛሬ በቋንቋ በብሔር ተለያይተን አንድነታችንን አጥተን ሰላም አጥተን እርስ በርሳችን ተከፋፍለን አው ሰለሞን የለመነው ልመና ለሁላችን ይደረግልን ለሁላችን ይደረግልን አቤቱ ጌታ ሆይ በዚህ ቤተ መቅደስ ውስጥ ቆሞ የሚጸልየውን ጸሎት ማናቸውም ሰው የልቡን ህመም አውቆ ይላል ጠቢቡ ሰለሞን ማናቸውም ሰው የልቡን ህመም አውቆ በዚህ ቅድስና ስፍራ ቤት ውስጥ ቆሞ ከጸለየ ከለመነ አንተ የልቡን መሻት በጎ ነገሩን ሁሉ ፈጽምለት ከሰማይ ሆኖ እንዲሰማ አምላካችን ቅዱስ ፈቃዱ ይሁንልን ለመናችሁን ይስማላችሁ ይህ ቤተ መቅደስ ተባርኮ ተቀድሷል አዎ በዚህ ቅድስና ስፍራ ቤት ውስጥ ቆማችሁ የምትለምኑት ለመናችሁን ሁሉ ይቀበልላችሁ ንስሐ የምትገቡበት ከእግዚአብሔር ጋራ የምትታረቁበት ጸሎታችሁ የሚሰማበት እንባችሁ የሚታበስበት በደላችሁ ይቅር የሚባልበት ከእግዚአብሔር ጋራ የምትታረቁበት የታመሙ የሚፈወሱበት ያድርግልን እግዚአብሔር አምላክ ይህንን ቤት ይባርክ ይቀድስ እናንተንም እግዚአብሔር ይባርካችሁ ይቀድሳችሁ ለመናችሁን ይቀበልላችሁ ችግራችሁን ያስወግድላችሁ አዎ
እዚህ ቦታ ላይ ብዙ ፈተናዎች አልፈዋል። ብዙ ችግር አሳልፋችሁ ብዙ መከራ አሳልፋችሁ እርስ በርስ ተለያይታችሁ እርስ በርስ ተከፋፍላችሁ ብዙ ችግር ደርሶ ያ ሁሉ አልፎ ዛሬ ይቺን የደስታ ቀን ለማክበር ስለበቃችሁ እንኳን ደስ ያላችሁ። እግዚአብሔር ይክበር ይመስገን። አሁንም አንድነታችሁን አጠንክሩ። ሃይማኖታችሁን ጠብቁ። ቅድሚያ ለሃይማኖታችሁ ለሀገራችሁ ይሁን። አንድነታችንን እናጠንክር። ቤተክርስቲያናችንን እንጠብቅ። መለያየት አይጠቅመንም። መከፋፈል አይጠቅመንም። አዎ በመለያየት መንግሥተ ሰማያት መውረስ አይቻልም። በመከፋፈል መንግሥተ ሰማያት መውረስ አይቻልም። አንድ የምታደርገን አንድ ነገር አለችን። ሁላችንንም እንደ እምነታችን አንዲት ተዋህዶ ኦርቶዶክስ ተዋህዶ ሃይማኖታችን አንድ ታደርገናለች። ዛሬ በጥሪ የመጣ ሰው አለ? በማስተዋቂያ የመጣ አለ? ማን ነው የጠራችሁ? ማን ነው የጠራችሁ? አባታችን ማን ነው? አምላካችን ማን ነው? አምላካችን ስንት ነው? ንገሩኝ። አምላካችን ስንት ነው? ሃይማኖታችን ስንት ናት? ንገሩኝ። ሃይማኖታችን ስንት ናት? ሀገራችን ስንት ናት? ስንት ሀገር አለን? እግዚአብሔር ይክበር ይመስገን። ሀገራችንን ሰላም ያድርግልን። ሃይማኖታችን አንድ ታደርገናለች። ሀገራችን አንድ ታደርገናለች። ሌላው ይከፋፍለናል። ሌላው ይለያየናል። ሌላው ያባላናል፣ ያናክሰናል። አንድ በምንሆንበት አንድ እንሁን። አንድ አምላክ አለን። አንድ ሃይማኖት አለን። አንድ ሀገር አለን። ሃይማኖታችንን ይጠብቅልን። ሀገራችንን ይጠብቅልን። ሃይማኖታችን ቤተ ክርስቲያናችን በምን ላይ ነው የተመሰረተችው? በአለት ላይ የተመሰረተች ቤተ ክርስቲያን፣ በክርስቶስ ደም የተመሰረተች ቤተ ክርስቲያን። አባቶቻችን ይህችን ቤተ ክርስቲያን ዝም ብለው እዚህ ያደረሷት አይደለም። አንድነታቸውን ጠብቀው ሰላማቸውን ጠብቀው ለሀገራቸው ለሃይማኖታቸው ደማቸውን አፍሰው አጥንታቸውን ከስክሰው ራሳቸውን አሳልፈው ሰጥተው ሀገራቸውን አስከብረው የሀገራቸውን ሰላምና አንድነት ጠብቀው አስጠብቀው ሃይማኖታቸውን አስከብረው ለዛሬ ደርሰዋል። የዛሬ ትውልድ ሐሞቱ የፈሰሰ መሆን የለበትም። ወጣቶች የአባቶቻችሁን ቃል ስሙ። ደርገጎን፣ ቄሮን፣ ሸመረን፣ ዳይመን፣ ማንጉዶ ደጋ፣ ጀቻ አቦቲ ከሰኒ ደጋ፣ አቦቲ ከሰን ከበጃ፣ ሰገሌ አቦቲ ከሰኒ ፉደዳ፣ አቦቲ ከሰን ከበጃ፣ አመንታ ከሰኔጋ፣ ቢየ ከሰኔጋ፣ አቦቲንከኝ፣ ሴናከኛ ፈመንታከኝ ልቡ ሳኒ ደበርሰኒ ዲገ ሳኒ ደንገላሰኒ ለፌ ሳኒ ጨጨብሰኒ ቢየ ሳኒ ኤገኒ አመንታ ሳኒ ኤገኒ ቶኩማ ሳኒ ጭምሰኒ አሲንጋኒሩ ኑታቦቲኬኛ ራፉደነር ኑቲሞ አቦቲኬ ኦኔ አቦቲኬኛ ፉደነ አካቦቲኬኛ ቲቶኮታኔ አመንታ ኬኛን ጭምነ ቢየ ኬኛ ነጋታሲፍነ ማሪየነ ቶኮታኔ ወልደገፈነ ሰገሌ አቦቲ ኬኛ ደገኘ ዳይመን ማንጉዶ ከበጀኒ አቦቲ ሳኒ ደጋኒ ደርጋጎን አቦቲ ሳኒ ደጋኒ ቢየ ሳኒ ቲፍ አመንታ ሳኒ ቲፍ ቶኩማዳን ዳበቹ በርባችሰ በርባችሰ ሞን በርባችሰ በርባችሰ ሞን በርባችሰ አርከርኩታ ዋቀዮን ገለተ ይፈዳ። አንድነት ይስጠን፣ ሰላም ይስጠን፣ ፍቅር ይስጠን። የምንሰማውን መከራ ሁሉ ያስወግድልን። ሀገራችንን ሰላም ያድርግልን።
ህዝባችንን ሰላም ያድርግልን። የምንሰማውን ክፉ ሁሉ ያርቅልን። ኮሮናን ያጥፋልን ያስወግድልን። የሰማነውን በልቦናችን ያሳድርብን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እግዚአብሔር ይጠብቃችሁ። ወስብሐት ለእግዚአብሔር። አድኅኖ አርስቲከ እሙ ቅድመ እግዚአብሔር አምላክነ በደብ ጾ እግዚአብሔር ይባርከን። ወይስ አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው በአንድ ልጅ በጌታችንና አምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ያጃት በዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ንጹሕና ቅዱስ ለሆነ ሕዝብ ማደሪያ ባደረካት በዚች ቅድስት ቤተ ክርስቲያን መጥታችሁ የጸለያችሁ የጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ ሕግና የሥርዓት ደም ደሙ ያሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ትምት ህትምት የምትሆን ድንግል ማርያም ሊባለፈው ይቅር ይበላችሁ። በይመጣውም ይጠብቃችሁ ለዘላለሙ ኩኑ ፍትሐ ነው ንጹሐን የረሴን የረስክሙ ድልዋነ ለመንግሥተ ሰማያት። 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንጸልይ። ባለፈው ይቅር እንድለን በይመጣውም እንዲጠብቀን ስለ እናቱ በእንተ እግዝእትነ ማርያም 12 ጊዜ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእውቀት ያለ እውቀት በስህተት በግድፈት የተሰራውን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ። ይከልልዋ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማይደረ መለኮ ኦርክዋ ኦርክዋ ወርኢኮ ስነ ህንፄ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማህደረ መለኮት። የማህደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ ስር ካሉት አድባራትና ገዳማት አንዱ ሲሆን ቤተ ክርስቲያኑ በ1987 ዓ.ም የተተከለ ነው። ወይብላ የሚለው ስያሜ የተሰየመበት ምክንያት ቤተ ክርስቲያኑ በመቃኞ ያለ ማህበረ ምእመናኑ ብዙ ፈተና ያየበትና የተሰራችውን መቃኞ እንደምትፈርስና አፍራሽ ግብረ ኃይል እንደሚላክ ህዝቡ በሰማ ጊዜ የቤተ ክርስቲያን አባቶችም ይህንን ችግር ራሷ ትፈታዋለች በማለት እዛው መቃኞ ቤተ ክርስቲያን ውስጥ ሱባኤ ከህዝቡ ጋር ገቡ። በሱባኤውም ሶስተኛ ቀን እንደቆዩ የሰውን እንባ አባሽ የሆነችው እመቤታችን ቅድስት ድንግል ማርያም ችግሩን ፈታችው፣ የታሰበውንም ክፉ ሐሳብ ሁሉ አከሸፈችው። በወቅቱ ከነበረው ከፍተኛ የመንግስት አካል አፍራሽ ግብረ ኃይሉ ተመልሷል፣ ስራችሁን ቀጥሉ የሚል መልእክትም ተላከ። በዚህም ልመናችንን ሰማች፣ አቤት አለችን፣ እንባችንን አብሳ
ወደ ደስታ ቀየረችልን ሲባል ወይ ብላ ተብላ እንድትሰየም በወቅቱ ለነበሩት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ማቲያስ ካልእ ቀርቦላቸው ወይ ብላ የሚለውን ስም በማካተት የማህደረ መለኮት ወይ ብላ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን የሚለውን ስም አጽድቀውታል። ተበላይሎ መላእክት ይከልልዋ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማህደረ መለኮ። የማህደረ መለኮት ወይ ብላ ቅድስት ማርያም ቤተ ክርስቲያን ከ1987 ዓ ም ጀምሮ አገልግሎት እየሰጠች ብትገኝም የአጥቢያ ምእመናን ቁጥር እየጨመረ በመሄዱ ምክንያት ቤተ ክርስቲያኗ ስፋቷ ለአገልግሎትም አልመች አለ። በዚሁ መሰረት ለአገልግሎት አመች የሆነ ካቴድራል ለመገንባት ግንቦት 21 ቀን 2002 ዓ ም በብፁዕ ፓትርያርክ አቡነ ጳውሎስ መንበረ ፕትርክና ዘመን የመሰረት ድንጋይ ተጣለ። ከዚያም በቃለ አዋዲው መሰረት የህንፃ አሰሪ ኮሚቴ ተመርጦ ወደ ስራ ተገባ። ከዚህ በኋላ ግንቦት 9/2005 ዓ ም በ2200 ካሬ ሜትር ቦታ የቁፋሮ ስራ ተጀመረ። ከግንቦት 2005 ዓ ም ጀምሮ ሲገነባ የቆየው አዲስ የማህደረ መለኮት ቅድስት ማርያም ህንፃ ቤተ ክርስቲያን ተጠናቆ ባሳለፍነው ግንቦት 22/2013 ዓ ም በብፁዕ አቡነ መልከ ጼዴቅ የጉራጌና አዲስ አበባ አህጉረ ስብከት ሊቀ ጳጳስ ተባርኮ ታቦተ ሕጉ ገባ። ግዙፍ ካቴድራል ከ36 ሚሊዮን ብር በላይ በሆነ ወጪ የተገነባ ነው። ቅዳሴ ቤቱ ተባርኮ ታቦተ ሕጉ ከገባ በኋላ ብፁዕ አቡነ መልከ ጼዴቅ በወቅቱ ለተሰበሰቡት ምእመናን የእንኳን ደስ አላችሁ መልእክትና አባታዊ ቡራኬ አስተላልፈዋል። በደብሩ በተዘጋጀ የምረቃ መጽሔትም አቡነ መልከ ጼዴቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ሀገረ ስብከት በርካታ አዳዲስ አብያተ ክርስቲያናት ታንጸዋል። ጥንታውያን አድባራትና ገዳማት ታድሰዋል። የተለያዩ የገቢ ማስገኛ ተቋማት ተገንብተዋል። እንደዚህ አይነት በጎ እንቅስቃሴ በእጅጉ ልብን በሐሴት የሚሞላ መልካም ጅማሬ ነው። በማህደረ መለኮት ወይ ብላ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን ከመንፈሳዊ አገልግሎቱ ባሻገር በማህበረ ካህናቱና ማህበረ ምእመናኑ የጋራ ትብብር ልዩ ልዩ ልማቶች ተሰርተዋል፣ በመሰራትም ላይ ይገኛሉ። አገልግሎት ለመጀመር ዝግጁ የሆነው አዲሱ ህንፃ ቤተ ክርስቲያንም የዚሁ የልማት ውጤት ነው። ይህን ህንፃ ቤተ ክርስቲያንም ሆነ ሌሎች ተጓዳኝ ልማቶችን ከግብ ለማድረስ ወይም ለማሳካት የወጣችሁና የወረዳችሁ፣ በገንዘባችሁ በእውቀታችሁ የደከማችሁት በሙሉ ልትመሰገኑ ይገባል የሚል አባታዊ የምስጋና መልእክታቸውን አስፍረዋል። ተበላይሎ መላእክት ይከልልዋ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማህደረ መለኮ።
ግንቦት 22/2013 ዓ.ም ምረት ቤተክርስቲያኑ ተመርቆ ታቦተ ሕጉ በገባ ማግስት ግንቦት 21 የንግስ ክብረ በዓል ተከናውኗል። በዚህ ክብረ በዓል ታቦተ ሕጉ ከመንበሩ ተነስተ በአዲሱ ካቴድራል ዑደት ካደረገ በኋላ የተለያዩ መርሃ ግብሮች ብፁዕ አቡነ ፊሊጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊ ብፁዕ አቡነ ናትናኤል የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉድሩ አህጉረ ስብከት ሊቀ ጳጳስ የቡራዮ ከተማ ከንቲባን ጨምሮ በርካታ እንግዶች ምእመናን እንዲሁም የገዳማትና አድባራት አስተዳዳሪዎች በተገኙበት ተከናውኗል። የደብሩ ሊቃውንትና መዘምራንም ያሬዳዊ ዜማዎችን አቅርበዋል። አመስግን ማለ ወርቅ አቡነ ናትናኤል የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉድሩ አህጉረ ስብከት ሊቀ ጳጳስ በካቴድራሉ መጠናቀቅ በበዓሉ የተሰበሰቡትን ህዝበ ክርስቲያናት የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። ሰለሞን ተመኝቶ ዳዊት ተመኝቶ መስራት ያቃተውን የእግዚአብሔርን ቤተ መቅደስ አሱባችሁ አሳምራችሁ እጅግ ግሩም የሆነ ልዩ የሆነ ያማረ የተዋበ የእግዚአብሔርን ቤተ መቅደስ እንዲ አሳምራችሁ የሰራችሁት በእውነቱ እንዲሁ በቀላሉ አይደለም። ራሳችሁን ሰጣችሁ፣ ገንዘባችሁን ሰጣችሁ፣ ጊዜያችሁን ሰጣችሁ፣ በሐሳብ በገንዘብ በጉልበት በእውቀት ያገለገላችሁትን ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ድንቅ የሆነ ቤተ ክርስቲያን ሰርታችኋል። አሁንም እንኳን ደስ ያላችሁ። በመቀጠልም
በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 16 የሰፈረውን ኃይለ ቃል ጠቅሰው ትምህርተ ወንጌል ሰጥተዋል። አንተ አለት ነህ፣ በዚች አለት ላይ ክብርት ቤተ ክርስቲያኔን እሰራታለሁ። የሰራኋት ቤተ ክርስቲያኔን የሲኦል ደጆች ሊያጠፋት ሊያነዋውጧት ሊበረታቱባት አይችሉም። የማቴዎስ ወንጌል ምዕራፍ 16 መድኃኒታችን ኢየሱስ ክርስቶስ ጴጥሮስን አንተ አለት ነህ፣ የማትነዋወጥ የማትፈርስ የማትበገር የማትሸበር አዎ አንተ አለት ነህ፣ ባንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ። ቤተ ክርስቲያን በጴጥሮስ አለትነት ላይ የተሰራች አለት ናት። ክብር ምስጋና ለስሙ ይሁን። በጴጥሮስ አለትነት የተሰራችን ቤተ ክርስቲያን ነው። ዛሬ የጴጥሮስ ልጆች ቤተ ክርስቲያንን በጴጥሮስ እምነት ላይ በጴጥሮስ ሃይማኖት ላይ እየሰሩ አምላካቸው እግዚአብሔርን የሚያመልኩት። ቤተ ክርስቲያን ብዙ ጊዜ ከተመሰረተች ጀምሮ እስከ ዛሬ ድረስ በፈተና ውስጥ አልፋለች፣ በመከራ ውስጥ አልፋለች፣ ወደፊትም በፈተናና በመከራ ውስጥ ታልፋለች። ነገር ግን በአለት ላይ ስለተመሰረተች የሲኦል ደጆች የሲኦል አበጋዞች ሊያጠፏት ሊያነዋውጧት አይችሉም። እግዚአብሔር የተመሰገነ ይሁን። እንተ በላዕሎ መላእክት ይኬልልዋ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማይደረ መለኮ ኦርክዋ ኦርክዋ ወርኢኮ ስነ ህንፄ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማይደረ መለኮ እንተ በላዕሎ መላእክት ይኬልልዋ እንተ በላዕሎ መላእክት ይኬልልዋ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማይደረ መለኮ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማይደረ መለኮ እንተ በላዕሎ መላእክት ይኬልልዋ እንተ በላዕሎ መላእክት ይኬልልዋ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማይደረ መለኮ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማይደረ መለኮ። የማህደረ መለኮት ወይብላ ቅድስት ማርያም ካቴድራል ከመሰረት ቁፋሮ ጀምሮ እስከ ግንባታው ፍጻሜ 8 ዓመታት የፈጀ ሲሆን በአገልግሎት ላይ የቆየው አነስተኛ መቃኞ ቤተክርስቲያን ከግንቦት 6 1987 ዓመተ ምህረት ጀምሮ አገልግሎት እየሰጠ እንደቆየም ለመረዳት ችለናል። ቀደም ሲል እንደጠቀስነው ግንቦት 21 2002 ዓመተ ምህረት በቀድሞ ፓትርያርክ በብፁዕ ወቅዱስ አቡነ ጳውሎስ አማካኝነት የመሰረት ድንጋዩ ተቀምጦ ግንባታው የተጀመረው ይህ ካቴድራል በ2200 ካሬ ሜትር ላይ ያረፈ ግዙፍ ካቴድራል ነው። እንደ ህንፃ ኮሚቴዎቹ ሪፖርት ገለጻ
በ2200 ካሬ ሜትር የቦታ ስፋት ላይ ግንቦት 9 ቀን 2005 ዓ.ም ምረት የቅፋሮ ስራው ተጀምሮ በጥቂት ቀናት ውስጥ የቅየሳ ስራው ተጠናቀቀ። ከዚህ በኋላ በደብራችን የሚደረገው እንቅስቃሴ የሁሉንም ሰው ትኩረት የሚስብና የግንባታውም ስራ ቀጥሎ ለግንቦት 21 ቀን 2005 ዓ.ም ምረት ለመቤታችን አመታዊ ክብረ በዓል የተወሰኑ ኮሎኖች ወይም ምሰሶዎች ተሰሩ። ለክብረ በዓሉ የመጡ ምእመናን በመገረም ነበር ደስታቸውን የገለጹት። ምን ነው ምንም እንኳን በእለቱ የተጠበቀውን ያህል ገቢ ባይገኝም የህዝበ ክርስቲያኑን ደስታ ማየት ግን ለኮሚቴው ትልቅ የሞራል ስንቅ ነበር። ለካቴድራሉ ግንባታም ከጅምሩ እስከ መጨረሻው ድጋፍ ላደረጉ ሁሉ ምስጋና አቀርቧል። ሁላችሁም የቅድስት ቤተ ክርስቲያን ወዳጆች ያደረጋችሁትን ከፍተኛ የሆነ አስተዋጽኦ እግዚአብሔር አምላክ የሚያውቀውና በህንፃ ግንባታው ታሪክና በልቦናችሁ ላይ መልካሙ ስራችሁ የተጻፈ ሲሆን የአዲሱ ህንፃ ቤተ ክርስቲያን አጀማመርና የህንፃ ሰሪ ኮሚቴ የስራ እንቅስቃሴ በሚለው አስመልክቶ በዛሬው ዕለት ለአብነት ያህል ከመካከል የተወሰኑትን መርጠን ያቀረብነው የእያንዳንዳችሁን ስምና በጎ ስራ በዝርዝር ለማቅረብ ጊዜ ስለሚገድበን እንጂ እንዲህ አማረና የተዋበ ህንፃ ቤተ ክርስቲያን ተሰርቶ ለአገልግሎት እንዲበቃ ለማድረግ ከፈቃደ እግዚአብሔር ቀጥሎ የእናንተ ድጋፍና ከፍተኛ አስተዋጽኦ አለበትና ስለ መልካሙ ስራችሁ ሁሉ በልዑል እግዚአብሔርና በእመቤታችን በቅድስት ድንግል ማርያም ስም ምስጋናችንን እናቀርባለን። ተበላይሎ መላእክት ይከልልዋ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማይደረ መለኮ ኦርክዋ ኦርክዋ ወርኢኮ ስነ ህንፄ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማይደረ መለኮ። የደብሩ አስተዳዳሪ መልአከ ገነት ታደሰ በነበሩ ቀደም ሲል ሲያስተዳድሩ ከነበሩበት የመካነ ህይወት ቅዱስ አማኑኤልና አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ማህበረ ካህናት ሰበካ ጉባኤና የአካባቢው ህዝብ የተላከላቸው ስጦታ በአውደ ምህረቱ ከእንኳን ደስ አለዎት መልእክት ጋር በመልአከ ኃይል ጸጋው እምሪ አቅራቢነት በብፁዕ አቡነ ናትናኤል ተበርክቶላቸዋል። በተመሳሳይም ከወይብላ ማርያም ቤተክርስቲያን ህንፃ ሰሪ ኮሚቴ ለህንፃ ቤተክርስቲያኑ ስራ መሳካት ላደረጉት አስተዋጽኦ ለደብሩ አስተዳዳሪ ለመልአከ ገነት ታደሰ በነበሩ ለሊቀ ሊቃውንት ንብረ እድ አባ እዝራና ለሌሎችም በግንባታው አስተዋጽኦ ላበረከቱ ሁሉ የስጦታና ሽልማት መርሃ ግብር በብፁዕ አቡነ ናትናኤልና በብፁዕ አቡነ ፊሊጶስ አማካኝነት ተበረክቷል። ይህን ሽልማት የህንፃ ሰሪ ኮሚቴ ሊቀመንበር አቶ ተሰማ ይቀበላል። ተበላይሎ መላእክት ይከልልዋ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማይደረ መለኮ ኦርክዋ ኦርክዋ ወርኢኮ ስነ ህንፄ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማይደረ መለኮ። በብፁዕ አቡነ ፊሊጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ስላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊ የእንኳን ደስ አላችሁ መልእክትና ቃለ ምዕዳን የምረቃ ስነ ስርዓቱና የንግስ በዓሉ ተጠናቋል። እንኳን ደስ አላችሁ እንኳን አደረሳችሁ። በእውነቱ እንደዚህ ያማረ የተዋበ ቤተ ክርስቲያን ሰርታችሁ ለምርቃት እድሜያችሁ ላይ ጭንቀን ጨምሮላችሁ ቆማችሁ ለማስቀደስ ለማመስገን መብቃታችሁ በዚህ ቤተ ክርስቲያን
የእግዚአብሔርን በረከትና የእግዚአብሔርን ቸርነት የእግዚአብሔርን ጸጋ ለማግኘት ይህንን ታላቅ መንፈሳዊ አገልግሎትና መንፈሳዊ በረከት ያደረን እግዚአብሔር የተመሰገነ ይሁን። እግዚአብሔር ያክብራችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ጎደለውን ይሙላላችሁ፣ እግዚአብሔር ሰላሙን ያድለን። ይህንን ፕሮግራም ይህንን የተቀደሰ አገልግሎት በዓለም ሁሉ የምታዩ ሁላችሁ ስለ አንድነታችን መቆም፣ ስለ አንድነት፣ ስለ ሰላም፣ ስለ ፍቅር፣ ስለ ሀገራችን፣ ስለ ሃይማኖታችን፣ ስለ ቤተ ክርስቲያናችን፣ ስለ ኢትዮጵያዊነታችን አንድ ጋር ልንቆም ይገባልና አሁን አንድ ጋር የምንቆምበት ነው። ዳይሁላችን ይባርከን፣ ዳር ይጠብቀን። የእመቤታችን በረከቱ አማላጅነቱ አይለን። ሀገራችንን ከጥፋት ሰዋዊ ስደት ይሰውርልን። አቤቱ ቅዱስ አምላክ ሆይ ወላጅ ቸርነት አይለን። ሀገራችንን ከጥፋት ሰዋዊ ስደት ይሰውርልን። ሰላሙን ፍቅሩን አድለን። ከመገፋፋት ከመጠላላት ከመጠፋፋት አድለን። አምላክ ሆይ በረሃብ በችግር በመከራ በስቃይ ያሉ በእስር ቤት በህማም በአልጋ ቁራኛ በደዌ ዳኛ ያሉትም ወገኖቻችን ሁሉ አንተ በቸርነት ጎብኝ ነው። የእኛንም ፍጻሜያችንን አሳምርልን። በዓለምም በሀገራችንም የመጣውን መቅሰፍት አንተ በቸርነት አስወግድልን። በመጨረሻም በክብረ በዓሉ የተገኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለደብሩ ገቢ የማስተባበር ተግባር አከናውነዋል። እንኳን ደስ አላችሁ ልበሉና አመስግኑ። ስለታችሁን አስራት በኩራታችሁን የቤተ ክርስቲያኑን ማስመረቂያ እዚህ ፊት ለፊት ላይ እዚህ ላይ ነው የምታስቀምጡ ሁላችሁም። ተበላይሎ መላእክት ይከልልዋ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማይደረ መለኮ ኦርክዋ ኦርክዋ ወርኢኮ ስነ ህንፄ ኦርክዋ ኦርክዋ ወርኢኮ ስነ ህንፄሃ ማይደረ መለኮ። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።